ባጭር ጊዜ ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን። እንዲሁም የዕለቱ ተመራቂዎችና አሰልጣኞቻችንን እናመሰግናለን። ሰንበት ትምህርት ቤታችን ያው ከተመሰረተ 42 ዓመታትን ያስቆጠረ ሲሆን ለመጀመሪያ ጊዜ ለአንድ ዓመት ያክል ያሰለጠናቸው የነበሩ የበገና ደርዳሪዎች በዛሬው ዕለት ያስመርቃል። ለዚህም ተመራቂዎችንም አሰልጣኞቻችንንም በሰንበት ትምህርት ቤቱ ስም እንኳን ደስ አላችሁ ለማለት እወዳለሁ። መዝሙረ ዳዊት በመዝሙር ምዕራፍ 7 ቁጥር 17 ላይ አምላኬ ከታናሽነቴ ጀምረህ አስተባርከኝ፣ እስከ ዛሬም ተአምራትህን እነግራለሁ፣ እስከ አረጅም እስከ ሽመግልም ድረስ ለሚመጣው ትውልድም ሁሉ ክንድህን፣ ኃይልህን፣ ጽድቅህንም እስከ ነገር ድረስ አቤቱ አትተወኝ እንዳለ ሃይማኖታችንን ከጠላት ጠብቀን ቤተ ክርስቲያናችንንም አለሁልሽ ልንላት ትውልድ የመቅረጽ ትልቅ ኃላፊነት አለብን። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱም ይወደናል፣ ቢወድቅም ለድንጋጤ አይጣልም፣ እግዚአብሔር እጁን ይዞ ይደግፈዋል እንዳለ ስንደክም ብርታት የሚሆነንን ፈጣሪ ከፊት በማስቀደም የቀድሞ ትጋታችንን ሳንተው አቅማችን በፈቀደ ራሳችሁን ለአገልግሎት በማዘጋጀት ሰንበት ትምህርት ቤታችሁን በበለጠ ማገዝ ወደ ተሻለ ቦታ በጋራ ሆነን ከግብ እንደምናደርስ ባለሙሉ ተስፋ ነው። በቀጣይ ባላችሁበት ሆናችሁ ትምህርት ለመማር እንዲሁም የሰንበት ትምህርት ቤቱን ዓላማ ከግብ በምን መልኩ አብረን እንደምናሳካ ለመመካከር ያግዘን ዘንድ ያዘጋጀነው አጭር መጠይቅ አለ። እሱን ልትሞሉልንና በምትሰጡን መረጃ መሰረት ደግሞ በቀጣይ በምናዘጋጀው መርሃ ግብር እንደምትገኙ እያመንን መጪው ዘመን ሰንበት ትምህርት ቤት የሚሰጠውን አገልግሎት በጋራ ሆነን ወደ ተሻለ ደረጃ የምናደርስበት ዘመን እንዲሆንልን እመኛለሁ። በድጋሚ ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን። ተመራቂዎችንም እንዲሁ በድጋሚ እንኳን ደስ አላችሁ ለማለት እወዳለሁ። እግዚአብሔር ሀገራችን ይጠብቅልን፣ የቤታችን ጣዕሟ ኑሯ ይደርብን። አመሰግናለሁ። እህታችን እግዚአብሔር አምላክ ቃልዎት ያሰማልን፣ ቃልዎትን ያሰማልን፣ የአገልግሎት ዘመኗን ይባርክልን። እሺ፣ እኛም ዝም እንዳልን Oh.
Thank you.
እግዚአብሔር አምላክ እህት ወንድሞቻችንን ዝማሬ መልአክ ያሰማልን። ዝማሬ መልአክ ያሰማልን። በገና ምስጋና ነው። በገና ዝማሬ ነው። በገና ጸሎት ነው። በገና እርኩስ መንፈስን የሚያባር የሚያርቅ ነውና ያንን እርኩስ መንፈስ የሚያስወግድለት ጸሎት የሚያስወግድለት ልመና የሚያስወግድለት መንፈስ ቅዱስ ነበር የዳዊት ወገን ነበር። ስለዚህ አጥቶ ይላል በገና የሚደረደው ሱማ የሚጠይቅ ከሆነ ጸሎት ይሆናል። ኃያል የሆነው መልከ መልካም የሆነው እግዚአብሔር ከርሱ ጋር ያለለት የእስራኤል ዳዊት ቃል ነው ይጠሩለት ነበር። ዳዊትን በገናው ይደረድ ነበር። የሳውል እርኩስ መንፈስ ይወገድለት ነበር። ቅዱስ ዳዊት ምስጢሬ በገና እገልጣለሁ በማመሰግንበት ምስጋና ሚስጥሬ ለገልጣለው ሲል ምን ማለት ነው? ሚስጥር ስላሴ ዝም ብዬ ከላይ ከላይ ነው የምነግራችሁ። ምክንያቱም ሚስጥር ስላሴን እንኳን ብንጀምር ዛሬ እንጨርሳለን አንጨርስም። ይሄንንም ላስተምራችሁ አይደለም ግን ይሄ ሚስጥር የሚገለጠው ቅዱስ ዳዊት እንዳለው በበገና ሚስጥሬ ለገልጣለው። እነዚህ ሁሉ የሚሰበክባት እነዚህ ሁሉ ሚስጥር የሚተነተንበት በገና ነው። ዛሬ ያያዛችሁት ዛሬ የተመረቃችሁ ፈጣሪ በፍጡር እጅ በዮሐንስ መጠመቁ ሚስጥር ነው። ወደ ዮርዳኖስ መውረዱ ሚስጥር ነው። እሱ ፈጣሪ ሆኖ ሳለ ና ማለት ሲችል እሱ መሄዱ ሚስጥር ነው። ትንቢት ስለተነገረ ይሄን ሚስጥር በምን ገልጣለሁ አለ ቅዱስ ዳዊት ወንድሞቼ እህቶቼ እንዴት አድርጌ የተንትኝ ጨርስላችኋለሁ? ግን ቅዱስ ዳዊት በበገና ምን ይነግራል አለ ምስጢርን ይገልጣል። እምነት የተመሰረተበት ታላቅ ምስጢር አምላክ ሆኖ ሳለ በቁጣ ሲጎትቱት በፍቅር የተከተላቸው ታላቅ ምስጢር በሚሸልተው ፊት እንደማይናገር እንደዋበት በኋላቸው እየተከተለ የሄደበት ታላቅ ምስጢር አዳምን የፈጠሩ እጆቹ በመስቀል ቀኖት የተቸነከረበት ታላቅ ምስጢር በገነት የተመላለሱ እግሮቹ በመስቀል ቀኖት የተቸነከረበት ታላቅ ምስጢር የአዳም መንፈስ ይሁትን መንፈስ እፍ ያላ ከሞት ጋር የተቀላቀለ መጻፋን የጠጣበት ታላቅ ምስጢር ቅዱስ ዳዊት ምን አለው? በበገና ምስጢር ይገልጣል። ይሁሉ ምስጢር የምትገልጡበት በገና የትንሳኤው ባለቤት የትንሳኤው በኩር የሆነው ኢየሱስ ክርስቶስ መግነዝ ፍቱልኝ መቃብር ክፈቱልኝ የተዘጋውን ደጅ ክፈቱልኝ ሳይ ወተንሳ እግዚአብሔር ከመዘነቅ እግዚአብሔር ከተኛ እንደሚነሳ ከእንቅልፍ እንደሚነቃ ሰው ብድግ ብሎ የተነሳበት ታላቅ የትንሳኤ ምስጢር ማነው ድንጋዩን የሚያከባልልልን እያሉ በመቃብሩ ላይ አንከባለው የዘጉት ድንጋይ ከባድ ስለነበረ ሐሳብ የሆነበረባቸው ሐዋርያት ነገር ግን እሱ በታላቅ ኃይሉ በታላቅ ስልጣን የተነሳበት ትንሳኤ ምስጢረ ትንሳኤ ሙታን ይሄ ምስጢር ነው። ለዚህ ነው ቅዱስ ጳውሎስ ናሁ ህቡአ ነገር እነግራችሁ እነሆ ምስጢር እነግራችኋለሁ ያለው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ምን እነግራችኋለሁ ቅዱስ ጳውሎስ ምን እነግራችኋለሁ ነው አንድ ምስጢር እነግራችኋለሁ ስለ ትንሳኤው ሁላችን አናንቀላፋለን እንነሳለን የበሰበሰው የማይበሰብስ ሆኖ ይነሳል የሞተው ሕያው ሆኖ ብድግ ይላል። ያ ይበሰብሳል ያለው ስጋ የማይበሰብሰው ሆኖ ይነሳል።
ይሄንን በሚስጥር ነግራቸዋለሁ ብሎ ቅዱስ ዳዊት ያለው ቅዱስ ጴጥሮስ ደግሞ ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ናውሩዋ ነገር ነግረከሙ ነው አንድ ሚስጥር ነግራቸዋለሁ ይሄ ትንሳኤ ሚስጥር የሰው ልጅ ከሞተ በኋላ ነፍስ ከተለየችው በኋላ ስጋ ወደ መቃብር ከወረደ በኋላ እሱ መድኃኒዓለም ክርስቶስ በክብሩ ነው እንዴት ተነስተን ህይወትን እንደምናገኝ የተገለጠበት ምስጢር ዛሬ የምንደክምለት የምንወጣበት የምንወርድበት ኃይማኖት ፍሬ የሚሰጥበት ፍሬ የሚያፈራበት ህይወታችን በጎ ስራችን የሚገለጥበት ታላቅ ምስጢር ምስጢራችን ሳይቆጣ የምንደክምበት የምንሰግድበት የምንጾምበት ህይወታችንን በጎ አድርገን ልንኖር የምናፍቀው መጨረሻው ህይወቱ ምን ስላለ ነው ትንሳኤ ስላለ ነው ያንን ትንሳኤ እንድናስብ በዛ ትንሳኤ ውስጥ ምስጢር ስላለ ቅዱስ ዳዊት በበገና ምን ይነግራናል ምስጢር ይነግራናል ሁላችሁ ታውቃላችሁ ምስጢር ለወዳጅ ነው የሚነገረው እንዱ ለአለፊው ለአግዳሚው ዛሬ ላወቃችሁት ተናገራላችሁ እንደ ምስጢር አይነገርም ምስጢር ለወዳጅ ነው ምስጢር የራስ ይላል ያ ምስጢር ደግሞ የሚነገረው ሰው ደግሞ ያንን ምስጢር ምን ያደርጋል ይጠብቃል ከመጠበቅም በላይ ደግሞ ያምናል እምነት ሆናልበት አይ ከኔ ነገርኝ ውሸቱን ነው የሚል ምስጢራት መጥቶ ምስጢሩን ማመን ይጠበቅበታል ስለዚህ የእምነታችን መሰረት የቤተክርስቲያናችን አንድ መሰሶ የሆኑት ምስጢራት ከልባችን ጠብቀን ህይወታችንን በበጎ ለውጠን የምንኖርበት ታላቅ ህይወት በዚህ በገና ምስጢርን የምንገልጥበት ነው ያንዳንዷ ነገር የተናገርናት ቅዱስ ዳዊት በዝማሬ የምናመሰግንባት እግዚአብሔር የሚከብርበት የጌታ ህመሙና መከራው በቀራንዮ መሰቀሉ ከሞተ በኋላ በአርባኛው ቀን ማረጉ እንደገናም ደግሞ በማናውቃት ቃል ዳግም በዕለተ ምጽአት መምጣቱ ይሁሉ በእመቤታችን በቅድስት ድንግል ማርያም በነሳው ስጋ መሆኑ ምስጢር ነው። ይሄን ሁሉ ነገር የምናመሰጥርበት ቀኔውን የምንቀኝለት የምንዘምርለት ምንድነው ዛሬ ያዝነው በገና ተመልከቱ። በዚህ በገና ይሄን በገና ልናከብር ይገባናል። ቅዱስ ዳዊት እንደነገርኳችሁ ምንድነው ያለው በየቀኑ ዛሬ በገናው እንደዚህ ይብዛልን እንጂ ሁዳዴን ብቻ የምንጠብቅበት ወቅት አይደለም። በየለቱ የምናመሰግንበት ነው። ወንድሞቼ የዛሬ ተመራቂ እህቶቼ ጀምሮ በእውነት እድለኞች ናችሁ። ምንድነው እግዚአብሔር ፈቅዶ እጄ የገባው ዛሬ ምንድነው ብላችሁ አስቡ። እንኳንስ እንዲህ መንፈስ ቅዱስ የቀረበ ነዋየ ቅድሳት ይቅርና በእጃችን የያዝነው ነገር እንኳን ልንጠቀምበት ልንገለገልበት የያዝነው ንብረት እንኳን እግዚአብሔር ሲፈቅድ ከሞት ያድነናል አይደል እንዴ? ታምር ይሰራል አይደል እንዴ? ሙሴ እኮ ግራ በገባው ወቅት እግዚአብሔር ምንድነው ያለው በእጅ ምን አለ ነው ያለው። ሙሴ ዞሮ ሲል ምንድነው በእጁ የነበረው ምንድነው በትር ነው። በትሩን እኮ የያዘው እንዳልሰናከል እንዳልወድቅ አውሬም ቢመጣ ከላከለበታለው ብሎ ለራሱ መከላከያ ለራሱ መጠበቂያ ለራሱ መገልገያ ነበር ያዘ። ግን እሱን እንኳን እግዚአብሔር ይጠይቃል ምንድነው በእጅ ያንን እግዚአብሔር ሲፈቅድ በእጃችን ለራሳችን መገልገያ ያዝነው ቁስ እንኳን ምን ይሰራል ታምር ይሰራል። በዛሽ በተራረ እንዴ ሙሴ የኤርትራን ባህር የከፈለው አይደል እንዴ? ይሄን ያደርጋል ገላቸውን ሊሸፍኑ የለበሱት ልብስ እኮ ሐዋርያት ጋር ሲደርስ ምን ሆነ? ድው ይፈወሽ አይደል እንዴ? ይሄን ነው የተማርነው።
ያለን ነገር ብዙ ነው። ባዶጃችንን ይሆንን እንዳይመስል የተሰጠን ነገር አለ። በሐዋርያ ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስ በዘጠኝ ሰዓት ወደ ቤተ መቅደስ ሲሄድ አንድ እኔ ቤቴ የሚለምን አግኝቶ ነበር። ወደኛ ዞር፣ ወደኛ ተመልከት ነበር ያለው። ብርና ወርቅ ይሰጡት ዘንድ ወደ እነሱ ዞረ። እኛ የለንም፣ ብርና ወርቅ የለንም፣ ያለንን ግን እንሰጣለን። ያላቸው ምን ነበር? ቃል ነበር። በናዝሬቱ በኢየሱስ ክርስቶስ ተነስና ተመላለስ። ስለዚህ እህቶቼና ወንድሞቼ የያዛችሁት ነገር ከባድ ነው። ዛሬ የተሰጣችሁ የተሸለማችሁበት ነገር ከባድ ነው። እኔ ቃላት አጥቻለሁ፣ በእውነት ደስ ተሰኝቻለሁ። እኔ ባደርኩባት ሰንበት ትምህርት ቤት ይህን ያለሁት ማየቴ ደስ ያሰኛል። ለዚህም ነው ቶሎ የመጣሁት። እውነቴን ነው፣ 8-9 ሰው አልነበረም እኔ ስመጣ፣ ያውም አርፍጃለሁ ብዬ ቀኑ አልደርስም። ዛሬ ደግሞ ሊፈታተነኝ 365 ቀን መኪና የሚይዘው ሰውዬ ዛሬ መኪና ጋራዥ አይገባ ሲፈታተነኝ በእውነት እና ያቃሉ ሁሉ የመንግስት መኪና የራሴ አይደለም የመንግስት መኪና እና ተሯሩጭ ወጥ ጥሪያችሁ ደስ ይላል። እኔ ናፍቄያለሁ። እናንተም እድለኞች ናችሁ። ይህ የያዛችሁት መሳሪያ፣ ይህ የያዛችሁት ነው የቅድሳ፣ ይህ የተቀደሰ እቃ በምድር ብቻ ያለ እንዳይመስላችሁ። በሰማይ ዮሐንስ ራእይ ዮሐንስ በራእዩ እንደገለጸው 40 እንስሳ 24 ካህናተ ሰማይ ቅዱስ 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 ብለው የሚያመሰግኑበት በምዕራፍ 5:8 ላይ ዮሐንስ ራእይ ምን ይላል? 40 እንስሳ 24 ካህናተ ሰማይ በበጉ ፊት ወደቁ፣ እያንዳንዳቸው በገናን እና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። ምን ያዙ? በገናን እና የቅዱሳን ጸሎት የሞላበትን የወርቅ ዕጣን ያዙ። ያ በገና በሰማይ ያለ በሰማይ ያለ ነው የቅዱሳን 40 እንስሳ የሚያመሰግኑበት 24 ካህናተ ሰማይ ለበጉ ለመድኃኔዓለም ክርስቶስ ምስጋና የሚያቀርቡበት በእጃቸው የያዙት ያ በገና ዛሬ እግዚአብሔር ፈቅዶ እግዚአብሔር ወዶ እግዚአብሔር ጨርቆ እናንተ እጅ ገብቷል። እንደ ቀላል ነገር ይሄንን ነገር እንደ ቀላል ከተመለከት ነው አስቸጋሪ ነው። አንዳንዴ የተሰጠንን ነገር አጠቃቀሙን ካላወቅንበት የተሰጠን ነገር ብቻ እኛ ላይ ሊሰራ ይችላል። የተሰጠን ነገር እንደከበረ ይቀመጣል። እኛ ግን ከተሾምንበት ልንሻል እንችላለን። ከተሰጠን ክብር ልንወርድ እንችላለን። ለምሳሌ እግዚአብሔር ወዶ እግዚአብሔር ፈቅዶ ክርስቶስ ደም ዋጋ የከፈለበት መስቀል ይገብቷል። ይህንን መስቀል አጠቃቀሙን ካወቁበት ድህነት ነው፣ ምህረት ነው፣ ይቅርባይነት ነው፣ ዲያብሎስ ድል የሚነሳበት ነው። ነገር ግን እኔ አጠቃቀሙን የማላውቅበት ከሆነ መስቀሉ ነው የሚጎደው ነው እንዴ? አይደለም። መስቀሉ ነው ማዳን የማይችለው? አይደለም። መስቀሉ ማድህነት እንደሆነ ወዮ ያን ንብረት ያያዘ፣ ወዮ ያን የተሰጠውን የተሾመበትን የተሸለመበትን በአግባቡ ላልጠበቀው። ይሄን ላስፈራራችሁ አይደለም። የእውነት የእግዚአብሔርን ስጦታ አክብረን መያዝ እንደሚገባ መጽሐፍ ቅዱስ ስለሚነግረን ነው። በመጨረሻ በሰቆቃው ኤርምያስ ምዕራፍ 5:14 ላይ ያለውን ኃይለ ቃል ተናግሬ አበቃለሁ። ይቺ ቃል ምን ትላለች? ልብ ብላችሁ ስሙ። ሰቆቃወ ኤርምያስ ምዕራፍ 5:14 ሽማግሌዎች ከአደባባይ ጎልማሶች ከበገናቸው ተሻሉ። ሰምታችሁኛ? ሽማግሌዎች ከአደባባይ ጎልማሶች ከበገና ተሻሉ። እንደ ተሾሙ ሁሉ መሻል፣
እንደ ከተከበው መዋረድ አለ። በጎን ሆኖ ክፉ ያ የማይመጣው መሻር የማይመጣው መዋረድ የማይመጣው የተሰጠንን ምን አርገን سنይዝ ነው አክብረን سنይዝ ነውና የተሰጠንን አክብረን የተሰጠንን ሹመት አውቀን ተረድተን እግዚአብሔርን እያመሰገንን ከእግዚአብሔር ጋር በፍቅር የምንኖርበት ዘመን ያደርግልን ዘንድ እግዚአብሔር አምላክ ይርድ። ያስተማረን የመከረን የገሰጸን አምላክ ክብርስ ጋር ይግባው። ለክርስቶስ ቃል ሕይወትን ያሰማልን። ያገግሩት ዘመናቸውን እግዚአብሔር አምላክ ይባርክልን። እኛም በሰማነው 30 60 100 ያማረ ፍሬ እንድናፈራ